የፌዴራል ፖሊስ ኮሚሽን ከ2005 ጀምሮ ለ7 ተከታታይ አመታት የህዳሴ ግድብ ግንባታን ለመደገፍ ከ205 ሚሊዮን ብር በላይ በማሰባሰብ ድጋፍ አድርጓል። የወንጀል መከላከል ዘርፉ የህዳሴ ግድብ ዋንጫውን ከተረከበ በኋላ 12 ሚሊዮን ብር አበርክቷል። የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀነራል መላኩ ፋንታ እንደገለጹት የፌዴራል ፖሊስ የግድቡን ግንባታ እስኪጠናቀቅ ከሚያበረክተው የገንዘብ እርዳታ ባለፈ የግድቡን ደህንነት ለመጠበቅ እየሰራ ነው ብለዋል። በግድቡ ዙሪያ ምንም አይነት የጸጥታ ችግር እንዳይፈጠርና በግድቡ ላይ አንዳችም ጥቃት እንዳይደርስ በወቅቱ ተመድበው የነበሩ አመራሮችና አባሎች አንዳንዶቹ ግድቡ ሳይጠናቀቅ ወደ ሌላ የስራ ክፍል አንዛወርም በሚል ታላቅ ሀገራዊና ህዝባዊ ወኔ አንግበው ህዝቡና መንግስት ቀለባቸውን ተልኮ በመወጣት ላይ ያሉ የተለያዩ ተፈጥሯዊ የጤና ችግሮች እንኳን ገጥሟቸው የግድቡን ፍጻሜ ሳናይ አንወጣም በሚል ለከፋ ጉዳት የተጋለጡበት ሁኔታ እንደነበረ ማስታወስ ይቻላል። የፌዴራል ፖሊስ ወንጀል መከላከል ዘርፍ ኃይላችን በህዳሴው ግድብ ዙሪያ ብቻም ሳይሆን በሌሎችም ታላላቅ ተቋማትና ፕሮጀክቶች ጠንካራ ጥበቃ በማድረግ ህገወጥ ድርጊቶችን በመከላከልና በመቆጣጠር ተልዕኮውን በብቃት እየተወጣ የሚገኝ ሰራዊት ነው። በፕሮግራሙ ላይ የታደሙት የታላቁ ኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማሰባሰቢያ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ግድቡ ላይ ከሀገር ውስጥና ከውጭ የሚደርሰውን ተግዳሮቶች በመተባበር መግታት አስፈላጊ መሆኑን ገልጸዋል። ወደዚህ አሻጋሪ ግድብ በምንዘምትበት ጊዜ እንቅፋት እየሆኑ ጥገኝነታችን እንዳይጠፋ ሁልጊዜ ጥገኛ ሆነን እንድንኖር የሚፈልጉ የውጭ ኃይሎች አሉ። እነዚህን የሚረዱ ደግሞ የውስጥ ኃይሎችም አሉ። ተባብረው እንዳንሻገር እስካሁን ድረስ ቀይደው እንደያዙን ቀይደው ሊቀጥሉ እየተረባረቡ ናቸው። በዚህም ሌላ ትግል የፌዴራል ፖሊስ የሀገሪቱን የህግ የበላይነት እንዲከበርና ቀጣይ 6ኛው ሀገራዊ ምርጫ ሰላማዊ ለማድረግ መስራት ይገባል ሲሉ ያሳሰቡት ደግሞ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ናቸው። የህዳሴ ግድቡ ከፍጻሜ እስኪደርስ ድረስ በጉልበትና በገንዘብ እንዲሁም እስከ ህይወት መስዋዕትነት ለመክፈል በመላ የሰራዊቱ አባላትና በኮሚሽኑ ማኔጅመንት ስም በድጋሜ ቁርጠኝነታችንን እየገለጽ መላ የፌዴራል ፖሊስ አመራርና አባላት በአንድ በኩል በመላው ሀገራችን የጀመርነው የህግ የበላይነት የማስከበር ተልኳችንን አጠናክረን እንድንቀጥል እያሳሰብ፣ በሌላ በኩል በሚቀጥለው ወር ለ6ኛ ጊዜ የምናደርገውን ሀገራዊ ምርጫ ፍጹም ሰላማዊ በሆነ መልኩ እንዲጠናቀቅ ሌት ተቀን ጠንክራችሁ እንድትሰሩ አደራላለሁ። ግድቡ እስኪጠናቀቅ ድረስ የግድቡና አካባቢውን ሰላምና ጸጥታ ለመጠበቅ እስከ ህይወት መስዋዕትነት እንደሚከፍሉ በፕሮግራሙ ላይ የታደሙ የፌዴራል ፖሊስ አባላት ገልጸዋል። ድጋፍ ለማድረግ ሰራዊቱ ነገም ዛሬም አይደለም በገንዘብ በህይወቱ ራሱ አሳልፎ ድጋፍ እንዲያደርግ ማንም ወደኋላ እንዲሄድ አንፈልግም። ከነፍስ የሚበልጥ የለም። ነፍሱን አስይዞ ነው እቺን ሀገር እየጠበቃት ያለው፣ ለዚች ሀገር ዋጋ እየከፈለ ያለው። መዋጮውን ማድረግ ደግሞ ለኛ ድርብ ድል ነው። የህዳሴ ግድብ ግንባታ የዘመናት ህልም እውን የሚሆንበት አጋጣሚን የፈጠረ ሀገራዊ ፕሮጀክት በመሆኑ ሰራዊቱ ግድቡ እስኪጠናቀቅ ድረስ ከህዝቡ ጋር በመሆን እንደሚሰራም አመላክተዋል።